السلام عليكم ورحمة الله وبركاته. الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، إيه يا لتوهد فجب حياة الدست عند شيارات متو سلاسة سمنت يتلايو قدايو الشن يمن داس سبت بروغرامات شنسيهون داري بالله فكاد ألفو التكتاتاي سامنتوج سنداس سو يكو ينون كان دبالاي ما قبات لمن أسفل لك يميلون رأس يمجر شون كفل يمن نايبت ፕሮግራም ነው የሚሆን። አላህ ተባረከ ወተዓላ ከአንድ በላይ ማግባትን እርሱ ለሚያቀው ተበብ ደንግጓል ፈቅዷል። አላህ ተባረከ ወተዓላ የደነገጋቸው ደነጋጊዎች በሙሉ ራሱን የቻለ ምክንያትና የሰው ልጆች ሊያቋቸውም ላያቋቸውም ወይም ከፊላቸው ነው ቆ ከፊሉን ሊያቁት የማይችሉ በርካታ ተበቦችና በቂ ምክንያቶች ይኖሩታል። በአላህና በመጨረሻው ቀን የሚያምን ሰው አላህ ተባረከ ወተዓላ የደነገገው እንደነጋጌ መልካም ነው፣ ኸይር ነው፣ ጠቃሚ ነው ብሎ ሊያምንበት ይገባል። ነው ከአንድ በላይ ማግባት አላህ ተባረከ ወተዓላ ለወንዶች ብቻ የፈቀደው ጉዳይ ነው። የሚፈቀደውም ማንኛውም ትዳርን የማስተዳደር አቅም ያለውና አንድ በላይ ለማግባት እንደ ተጨማሪ የተቀመጡ መስፈርቶችን ለሚያሟላ ሰው በሙሉ ነው። ይህ ሆኖ ሳለ ብዙ ጊዜ ከአንድ በላይ የሚያገቡት እድሜያቸው ገፋ ያለ ሰዎች ብቻ ሆኖ ነው የምናየው። ወጣቱ ከዚህ ነገር ወደ ኋላ ሲል ይታያል። ከአንድ በላይ ማግባት ያለውን ጥቅም ለምን እንዳስፈለገ ስንዘረዝር እንዳየነው አንድ በላይ ማግባት እድሜያቸው የገፋ ሰዎች ላይ ብቻ መገደብ እንደሌለበት እንረዳለን። ከነዚህ ምክንያቶች መሃል አንዱ በርካታ ወንዶች በአንድ ሴት መብጋጋት አይችሉም። ራሳቸውን መጠበቅ ይችሉ ዘንድ ከአንድ በላይ ማግባት ተፈቅዷል ብለን ይህ ወጣቱም ጋር ሴቶች ከወንዶች በቁጥር ይበልጣሉ። ከአንድ በላይ ማግባት ከተፈቀደባቸው ምክንያቶች አንዱ ይህን ቁጥር ማስተካከል ነው ብለን ወጣቱ ከማግባት ወደ ኋላ ያለ እንደሆነ ይህ ህክማም ተግባራዊ የሆነ አይደለም። ሙስሊም እህቱን በመርዳቱ ከጎኑ በማድረጉ የሚያገኘው አጅር አለ ብለና ይሄም አጅር ወጣቱን ሊያልፈው አይገባ። ይበልጥ ለፊትና የሚዳረገውና የፊትና በሮችም የሚከፈቱበት ወጣቱ ነው። ራሱን መቆጣጠር የሚያስቸግረውም የወጣትነት እድሜ ላይ ነው። በዛ ጊዜ ሐራም ላይ ከመውደቅ ሐራምን ከመሰብ ራሱን መጠበቅ የሚችልበትን መንገድ አላህ ተባረከ ወተዓላ እስከደነገገለት ድረስ ወጣቱ ካንድ በላይ የማግባቱን ሱና አስፈላጊ እንደሆነና አቅሙ እንደቻለ ሁኔታው እንደተመቻቸና አስፈላጊ ሆኖ እንደተገኘ ተግባራዊ ሊያደርገው ፈጥነው ሊያገቡ ይገባቸዋል። ሊዘገዩ አይገባም። እድሜው እስኪገፋ ድረስ ሊጠብቅ አይገባም። ካንድ በላይ የሚያገባ ሰው ሊያሟላቸው ከሚገቡ ነገሮች መሃል አንዱ ፍትህ መኖር ነው። ሚስቶቹን በፍትህ ማስተዳደር ነው። ወጣቱ እድሜያቸው ከገፉ ወንዶች በተሻለ መልኩ ይሄን መስፈርት ተግባራዊ ማድረግ ይችላል። ቤቱን በብቃት መምራት ይችላል። ጥንካሬ ስላለው ለመሆኑም አንድ በላይ ማግባትን አስፈላጊነትና አንገብጋቢነት የሚያቁና ወደፊት አገባለው ብለው የሚነይቱ ወጣቶች ሁኔታው እንደተመቻቸና አስፈላጊ ሆኖ እንደተገኘ ፈጥነው ሊያገቡ ይገባቸዋል። እነሆ ሱሐቦች በሁሉም ነገር አርአያዎቻችን ናቸው። በርካታ ሱሐቦች ከአንድ በላይ አግብተዋል። ከአንድ በላይ ያገቡትም ሁሉም እድሜያቸው ገፍቶ አይደለም። ገና ወጣቶች ያሉ አንድ በላይ ያገቡ በርካታ ሱሐቦች አሉ። በዚህም በስሜት ምክንያት ሊመጡ ከሚችሉ የተለያዩ ወንጀሎች ራሳቸውን መጠበቅ ይችላሉ። ሸሪዓው የፈቀደውን ሙስሊም እህቶቻቸውን
ከጎናቸው መቆምና ማስደሰት አጅር መከሰብ ይችላል። ለማህበረሰባቸው የሆነ ነገር ማበርከት ይችላል። ከአንድ በላይ ማግባቱ ላይ የሚሆን የመጀመሪያ ትዳርን መመስረት ላይ ወጣቱ ወደ ኋላ ሲል እያየን ነው። የሚያቀርቧቸው ምክንያቶችም በቂ የሚባሉ አይደሉም። የሰው ልጅ ምክንያት አያጣም። የመጀመሪያ ትዳር ለመመስረት የሚሆን ከአንድ በላይ ለማግባት ወርቃማ የሚባል ጊዜ አለ። ያ ጊዜ ሊያልፍ አይገባም። ሰዒድ ኢብኑ ጁበይር በመባል የሚታወቀው ታላቁ ታቢዒ አብዱላህ ኢብኑ አባስ ከሚባሉት ታላቁ ሰሓቢ ጋር የነቢ አጎት ልጅ ጋር አብረን በነበርንበት አብዱላህ ኢብኑ አባስ ሀል ተዘወጅት አግብተሃል እንዴ ብለው ጠየቁኛል። በዚህ ዕድሜ እንዴት አገባለሁ? አላገባሁም ብዬ ስመልስላቸው አብዱላህ ኢብኑ አባስ ረዲየላሁ ዐንሁ ተዘወጅ فإن خير هذه الأمة أكثرها نساء أقبى النبي محمد عليه الصلاة والسلام أمة وشوست ملكا من نادرو يمي بالوت بزو سيتو تشيالو أتشو وندو تشنا أتشو بلو قفاف توتا إننام إمام البخاري زقبوتا جنا وداتي يالا إم سايا وقلن دهونا يمي أسايو زقبو تشمال ለጋ ወጣትን በአብዱላህ ኢብኑ አባስ አንደበት አግብተሃል ወይ ብለው መጠየቅ وما اريد ذلك يومي هذا በዚህ ዕድሜ እንዴት ነው ማገባው ብሎ ሲላቸውም የነብዩ ኡመት በላጭ ሰው ማለት ሌሎች መልካም ስራዎች ላይ ከሰዎች ጋር እኩል ከመሆኑ ጋር ተጨማሪ ብዙ ምስቶች ያሉት ሰው ነው በማለት መልስ ሰጥተውታል። ከአንድ በላይ ማግባቱ ብቻ ጥሩ ሰው ያደርጋል ማለት አይደለም። ሌላው መልካም ስራ ላይ ከሰዎች ጋር ተመሳሳይ ከመሆኑ ጋር ተጨማሪ ደግሞ ከአንድ በላይ አግብቶ በስሩ ሸሪዓው የፈቀደው ያክል ቁጥር ያላቸው ሴቶችን የሚያስተዳድር ሰው ነው። አንድ ሚስት ሁሉም ያገባል። አክተሩሃ ኒሳአን ከሚለው እንደምንረዳው ተጨማሪ አጅር ያለውና ከሰዎች ሁሉ ጥሩ ሰው የሚያስብለው ከአንድ በላይ ማግባቱ ነው። አክተሩሃ ኒሳአን ሚስት ያለው ብቻ ሳይሆን ያሉት ብዙ ሴቶች ያሉት የመጨረሻ ከፍተኛው ቁጥር 4 መሆኑ ይታወቃል። ነሆ ከዚህ ወመነሳት ወጣቱ ሸርጡን ካሟላ አቅም ካለው ጤነኛ ከሆነ ቤተሰቡን በአግባቡ መርዳት የሚችል ከሆነ ለህይወቱ ፍትህን መሰረት አድርጎ ፈጥኖ ትዳር ሊመሰርት ይገባል። አላህ በሰጠው አቅምም ከአንድ በላይ እህቶችን በስሩ አድርጎ ሊያስተዳድርና ሊያኖር ይገባል። በዚህም ለእህቶቹ ሊያዘን በዘመናችን ያለውን ትልቅ ችግር መቅረፍ ላይ የበኩሉን ሊያደርግ ይገባል። ወጣቱ ማግባት በሚፈልግበት ጊዜ መሰረት ሊያደርግ የሚገባው የመጀመሪያውንም ይሁን ሁለተኛ ሶስተኛውን ትዳር መመስረት በሚፈልግበት ጊዜ ዲንና አኽላቅ ያላትን መርጦ ሊያገባ ይገባል። እንደዚሁ ከአንድ በላይ ማግባት ስለተፈቀደ ብቻ ለጊዜው ያማረችውና ያጀበችውን ብቻ ሊያደርገው አይገባም። የትዳሩ ዓላማ ስኬታማ እንዲሆን የአላህ ሐቅ እንዲጠበቅ የሚያስችል አካሄድ መሄድ መቻል አለበት። ትልቅ የሚባለው አንድ የትዳር መሰረት የባልና ሚስቶች ሷሊህ መሆን፣ የአላህና የረሱልን ሐቅ የሚጠብቁ መሆን፣ ትልቁ ጭንቁ ዲን ያላትን ሴት ማግኘት መሆን መቻል አለበት። ሴቷም እንደዚሁ ዲን ያለው አኽላቅ ያለው አላህን የሚፈራ በሸሪዓ የሚተዳደርና የሚያስተዳድር ወንድ መሆኑ ላይ ነው ማትኮር ያለባት። ስንቶች ናቸው ጥሩ ዲን ላይ የነበሩ ባላቸው ሙንሐሪፍ የሆነና አላህን የማይፈራ ሱና ላይ ቀጥ የማይል በመሆኑ ምክንያት አኺራቸውን ያበላሻሉ። ወሃከዛ ወንዱም መልኳን ብቻ በማየት ገፍቶ ትዳሩ የተናጋ ለሌሎች መጥፎ ተምሳሌት ሊሆን የሚችል የትዳር አመራርን የሚመራ ወንዳል ነው። መሰረቱ ዲን መሆን አለበት። ለዚህ ነው ነብያችን አለይሂ ሰላቱ ወሰለም فاظفر بذات الدين ዲን ያላትን አግባ፣ ካልሆነ ግን ድህነት አይለቅህም፣ ችግር አይለቅህም፣ ውርደት አይለቅህም ያሉት فاظفر بذات الدين ከሪበት የሚኑክ ብላ ጥሩ ሚስት ማለት ምን አይነት ሴት እንደሆነች ሲገልጹም
ሲያያት ደስ የምትለው ሲያዛት የምትታዘዘው ከቤትና ከሀገር ሲርቅም ቤትና ክብሩን የምትጠብቅ ብለዋል ነቢ ዓለይሂ ሰላቱ ወሰላም። እንዲህ አይነት ሴቶችን ማግባት ቤቱ ሰላም እንዲያገኝ ትዳር እንዲሳካ ያማረና የተስተካከለ ትውልድ እንዲፈጠር ሰበብ ይሆናል። የቤቱ መሰረት ጠንካራ ከሆነ ቤቱን ወደ ላይ እንኳን ከፍ አድርገን ብንገነባው መሰረቱ መቋቋም ይችላል። የቤቱ መሰረት ደካማ ከሆነ ግን ሊናድ ይችላል፣ ችግር ሊያደርስ ይችላል። ወሃከዳ ትዳር ተቅዋ ላይ የተመሰረተ ዲን ላይ የተመሰረተ የረሱል ሱና ላይ የተመሰረተ ሲሆን ዘለቄታ ይኖረዋል፣ በፍቅርና በደስታ የተሞላም ጭምር ይሆናል። ወጣቱ ሊያሰምርበት የሚገባው በተለይ ከአንድ በላይ ሲያገባ ዲን ላይ ነው። ዲን ካለ በስሩ ያሉ ሴቶች ተጋግዘው ተቻችለው ተዋደው መኖር ይችላል፣ ሁሉም ጋር ዲን ካለ ማለት ነው። ከአንድ በላይ የማግባቱ ጉዳይ እንቅፋት የሚገጥመው ብዙ ጊዜ የኢማንና የተቅዋ ማነስ ወይም መጥፋትም ጭምር። አማ ባል አላህን ከፈራ፣ ሚስቶቹ አላህን ከፈሩ ሐቃቸውን ይጠብቃሉ፣ በመልካም ነገር ይተጋገዛሉ፣ በመሃላቸው ያለውን ሐቅ ያውቁታል። ዲን ያላትን ካገኘህ አግብታ የፈታችም ትሆን ባሏ የሞተባትም ትሆን ያላገባችም ትሆን ከእሷ ጋር ፈጥነህ ትዳር ልትመሰርት ይገባል። አንዳንድ ጊዜ አግብታ የፈታችን መምረጡ የተሻለ ሊሆን ይችላል፣ ሌላ ጊዜ ደግሞ ያላገባችን መምረጡ የተሻለ ሊሆን ይችላል። እንደ ቦታው፣ እንደ ጊዜው፣ እንደ ግለሰቡ የተለያየ ይሆናል። ብዙ ጊዜ አግብተው የፈቱ ባላቸው የሞተባቸውን መጦሩና እነሱን ማስጠጋቱ የተሻለ ነው እንላለን፣ እነሱን ከመርዳት አንጻር፣ ዳግም ትዳር የማግኘት እድላቸው ጠባብ ከመሆኑ አንጻር። አንዳንዴ ከአንዳንድ ሁኔታዎች አንጻር ደግሞ ያላገቡትን ማግባትም ከዚህ የሚሻልበት ሁኔታ ሊኖር ይችላል። አሊያ ደግሞ ከአንድ በላይ እንዲያገባ ያስደረገው ምክንያት አግብታ ያልፈታችን እንዲመርጥ የሚያደርግበት አጋጣሚ ሊኖር ይችላል። ነቢያችን አለይሂ ሰላቱ ወሰላም ጃብር የሚባለውን ሰሓቢ አግብተሃል እንዴ ብለው ጠይቀውት አዎን ሲላቸው አግብታ የፈታች ነው ያገባኸው ወይስ ልጃገረድ ብለው ጠይቀውታል። አግብታ የፈታች ሲላቸው ለምን ልጃገረድ አላገባህም ምታጫውታት ምታጫውተህ ብለውታል ነቢያችን ሰላቱ ወሰላም። አባቴ ሲሞት ብዙ ሴት እህቶቼን ጥሎ ሞቷል። ከነሱ በሰል ያለች ሆና እነሱን እንድትንከባከብልኝ ነው ብሏቸዋል። እዘን እንደ ዓላማው ሊለያይ ይችላል። ዞሮ ዞሮ ሙስሊም እህቱን ከጎኑ ማድረጉ ወይም ከጎኗ መቆሙ ራሱን የቻለ አንድ ዒባዳ ነው። የሚያስፈልጋትን ወጪ መሸፈኑ፣ እሷን ማስጠጋቱ፣ የትዳር እጦትን ችግር መቅረፉ፣ ምናልባትም ቤተሰብ ዘመድ የሌላትን እህት ለእሷ ዘመድ መሆኑ፣ ለዲንና ለሀገር የሚጠቅሙ ልጆችን መውለዱ ትልቅ ዒባዳ ነው። አልፎ ሁሉ ሱና የሆኑ ተጨማሪ ሶላቶችን ከመስገድ፣ ተጨማሪ የሆኑ ሰደቃዎችን ከመስጠት፣ ተጨማሪ የሆኑ ዑምራዎችን ከማድረግ ከአንድ በላይ አግብቶ ለእነሱ ወጪ ማድረግ የተሻለ እንደሆነ የጠቀሱ ሊቃውንት አሉ። ጎልማሶችም ይሁኑ ወጣቶችም ይሁኑ እድሜያቸው ከፍ ያሉትም ይሁኑ ሸርጡን ካሟሉ ሊያገቡ፣ በዘመናችን ያለውን የሴቶች ቁጥር መብዛትን ለመቅረፍ ያቅማቸውን ሊያደርጉ ይገባል። ራሕማ ሊኖረን፣ እዝነት ሊኖረን፣ የኡማው ጉዳይ ሊያሳስብን ሊያስጨንቀን ይገባል። ወንዱም ሴቱም ማግባት የሚችሉ ፈጥነው ሊያገቡ፣ የማይችሉ ደግሞ ማግባት ለሚፈልጉና ለሚችሉት ሞራል ሊሰጡ ይገባል። በማግባታቸው ብቻ የሚሳለቁባቸው የሚያሾፉባቸው አሉ። እነዚህ የኸይር ነገር እንቅፋት እየሆኑ ነው። አግቦ የምንልበት ጊዜ እንደዚሁ ሸሪዓው ስለፈቀደ ብቻ ማግባት አለብን ማለት አይደለም። መስፈርቶች አሉ፣ ስነ ስርዓቶች አሉ ብለናል። ይህ ሊታወቅና ሊጠበቅ ይገባዋል። አላህ ተባረከ ወተዓላ ከአንድ በላይ አግቡ ብሎ ፈቅዶ
የመጨረሻውን ቁጥር አራት አድርጎታል። ከአራት በላይ ማግባት አይቻልም። ወሀከዛ ፍትህ መኖር አለበት። ፍትህ በእያንዳንዱ ሀያታችን ዘርፍ ላይ መጠበቅ ያለበት ጉዳይ ከመሆኑም ጋር በባልና ሚስት መሃል ለየት ባለ መልኩ ፍትህ ሊኖር ይገባል። ከአንድ በላይ ሲያገቡ ደግሞ የፍትህ ነገር እጅግ በጣም አንገብጋቢና አሳሳቢ ይሆናል። ከአንድ በላይ ያገባ ሰው ከሌሎች ለየት ባለ መልኩ ፍትሃዊ መሆን ይጠበቅበታል። ይህ ፍትሃዊነትም የቤት ወጪ ላይ፣ አዳር ላይ፣ ምግብና ልብስ ላይ ሊሆን ይገባል። እነዚህ ነገሮች ላይ አንደኛዋ የሀብታም ቤተሰብ ናት፣ ሌላኛዋ የድሃ ቤተሰብ ናት፣ አንደኛዋ መልከ መልካም ናት፣ ሌላኛዋ መልከ መልካም አይደለችም ብሎ ሊለይ አይገባው። በፍትህ አላስተዳድርም የሚል ስጋት ካለበት ወደ አንደኛዋ አዘነብላለሁ ብሎ ሚሰጋ ከሆነ ከአንድ በላይ ማግባት ለሱ ሐራም ይሆናል። በፍትህ ማስተዳደር የሚችለው ሁለት ሴቶችን ብቻ ከሆነ ሶስተኛ ማግባት ይከለከላል። አንድ ብቻ ከሆነ የሚችለው ሁለተኛ ማግባት ይከለከላል። ትልቁ ከአንድ በላይ ማግባት መሰረት ፍትህ ነው። ፈኢን ኺፍቱም አላ ተዕዲሉ ፈዋሒደተን ብሏል። ሁለት ሶስት አራት ተግቡ ብሎ አላህ ሱረቱ ኒሳ ቁጥር 3 ላይ ካዘዘና ከፈቀደ በኋላ ፈኢን ኺፍቱም ፍትሃዊ አልሆነም ብላችሁ ከሰጋችሁ ግን ፈዋሒደ አንድ ብቻ አግቡ ብሏል አላህ ተባረከ ወተዓላ። እነሆ ነቢያችን አለይሂ ሰላቱ ወሰላም ኢማም አሕመድና ሌሎችም ከአቡ ሁረይራ ባስተላለፉት ሐዲስ መን ካነት ለሁም ራአታኒ ወማለ ኢላ እሕዳሁማ ጃአ የውም አልቅያመቲ ወሽቅሁ ማኢል በላ። ሁለት ሚስቶች ኖረውት ወደ አንደኛዋ ያዘነበለ እንደሆነ የቅያም ቀን ሆዱ ወደ አንድ ጎን ተዘንብሎ መሸከም አቅቶት፣ ቀጥ ብሎ መቆም አቅቶት የተንገዳገደ አላህ ፊት ይቀርባል ብላ። ይህ እጅግ በጣም ከባድ የሆነ ዛቻና ማስፈራሪያ ነው። ከሥራው ጋር ተመሳሳይ የሆነ ዋጋ እንደሚያገኝም የሚያስጠነቅቅ ሐዲስ ነው። አላህ ተባረከ ወተዓላ ፍትህን ዋጅብ አድርጓል። ከአንድ በላይ ማግባትን ፈቅዷል። ሁለቱ የሚጣረሱና ማስማማት የማይቻል ነገር አይደሉ። የሚችሉ ብዙ ሰዎች አሉ። በፍትህ ማስተዳደር አይችሉም የሚባሉ ሰዎች ሊኖሩ ይችላሉ። ሁሉም ነፍስያውን ቀድሩን ያውቃል። በፍትህ ማስተዳደር የሚችሉና የማስተዳደሩ አቅም ያላቸው ሰዎች ከአንድ በላይ ሊያገቡ ይገባቸዋል። የማይችሉ ከሆነ ፈዋሒደ በአንድ ሊብቃቁ ይገባቸዋል። አላህ ተባረከ ወተዓላ ከአንድ በላይ ማግባትን ሲፈቅድ ፍትሃዊ ሁኑ ብሏል። ሌላኛው አንቀጽ ላይ ደግሞ ወለን ተስተጢዑ አን ተዕዲሉ በይነ ኒሳእ ብሏል ብለው ማወናበድ የሚፈልጉ ሰዎችም አሉ። እማ በጀህልና አሊያ ደግሞ ከአንድ በላይ የማግባትን ጉዳይ ከመሰረቱ በመቃወማቸው ምክንያት ማለት ነው። ወለን ተስተጢዑ አን ተዕዲሉ በይነ ኒሳእ የሚለውን ሰሓቦች ታቢዒዎች ምን ብለው ፈስረውታል? ዞር ብለው አይመለከቱም። ማይቻልን ነገር አላህ አያዘንም። ፍትሃዊ ከሆናችሁ ከአንድ በላይ አግቡ ብሏል። ማይቻልን ነገር አድርጉ ብሎ አግቡ አይልም፣ ይቻላል ማለት ነው። ታዲያ ሱረቱ ኒሳ ቁጥር 129 ላይ ፍትሃዊ በሴቶች መሃል ፍትሃዊ መሆን አትችሉም የተባለው ምንድን ነው ያልክ እንደሆነ አብዱላህ ኢብኑ አባስ ፈስረውታል። በውዴታና በግብር ስጋ ግንኙነት ፍትሃዊ ልትሆኑ ሁለቱንም ሚስቶቻችሁን እኩል ልታደርጉ አትችሉም ብሏል። አላህ ያዘዘን አደል ፍትህ ምንችለውን ፍትህ ነው ያዘዘን፣ በውስጥ ፍቅርና የውስጥ ፍቅርን ተከትለው በሚመጡ ነገሮች አይደል። እዘን አትችሉም የተባለው እዚህ ጋር ከአቅም በላይ የሆነውን የፍቅርን ጉዳይ ነው። ፍቅርን ደግሞ ማንም ሊቆጣጠረው አይችልም። አንደኛዋን ከልክ በላይ ሊወድ ይችላል፣ ሌላኛዋን ያን ያክል ላይወድ ይችላል። የቀልብ ጉዳይ ነው። ቀልቦች ደግሞ በአላህ ተባረከ ወተዓላ ጣቶች መሃል ነው ያሉት፣ እንደፈለገ ይገለባበጣቸዋል ብለዋል ነቢያችን አለይሂ ሰላቱ ወሰላም። ይህን ነገር ፈልጎ ካልሆነ ያደረገው አንደኛውን ከሌላኛዋ አስበልጦ የሚወደው ፈልጎ ካልሆነ ምንም ችግር የለው። ነቢያችን አለይሂ ሰላቱ ወሰላም ከሚስቶቻቸው ውስጥ አይሻን አስበልጠው ይወዱ ነበር። ከመሆኑም ጋር በፍትህ ያስተዳድሩና ያከፋፈሉ ነበር። ካከፋፈሉ በኋላም አላሁመ ሀዳ ቀስሚ ፊማ አምልክ ፈላ ትሉምኒ ፊማ ላ አምልክ ይሎ ነበር። እንግዲህ እኔ በምችለው መልኩ አከፋፍ ያለው ሁል አድርጌ ፍትሃዊ ሆኜ፣ በማልችለው ግን አጠይቀኝ ይሉ ነበር ነቢያ ሰላቱ ወሰላም። የማይችሉት የልብ ጉዳይ ነው፣ የፍቅር ጉዳይ ነው። በሥነ ምግባርና በአያያዝ በወጪ
አንደኛዋን ከሌላኛዋ ማስበለጡ ነው አላህ ዘንድ የሚያስወቅሰው እንጂ ከፍቅር አንጻር፣ ከውስጥ ፍቅር አንጻር፣ ከአልጋ ሐቅ አንጻር ሁሉን እኩል ማድረግ እንደማይወጅብ የዕለሞችን ስምምነት ኢብኑ ቁዳማ ረሒመሁላህ ተዓላ ጠቅሰዋል። እዘን አንደኛው መሰረት ፍትሃዊ መሆን ነው። ፍትሃዊነቱ ከወጪ አንጻር፣ ከአዳር አንጻር፣ መኖሪያ ቤት ከማመቻቸት አንጻር፣ ልብስ ከመግዛት አንጻር፣ አዱንያዊና ቁሳዊ ከሆኑ ነገሮች አንጻር። የልብን ጉዳይ በተመለከተ እሱ ፈልጎ እስካላደረገው ድረስ ምንም ችግር የለው። ከአንድ በላይ የሚያገቡ ሰዎች በሙሉ የዓድልን ጉዳይ ልብ ሊሉ ይገባቸዋል፣ ሊጠነቀቁ ይገባቸዋል። አንደኛዋን ወደው አቅርበው የሚያስፈልጋትን ሁሉ ያደረጉ ሌላኛዋን ቸላ ሊሏት አይገባም። ይህ ከባድ የሆነ ወንጀል ነው። ትዳር ላይ ፍትሃዊ መሆን ከአንድ በላይ አግብቶ ስኬታማ የመሆን ምስጢርና ቁልፉ ይሄ ነው። ከአንድ በላይ አግብተው ትዳራቸው ያልሰመረላቸው ሰዎች መንስኤውና ሰበቡም አንዱ ፍትሃዊ አለመሆን፣ ወደ አንደኛዋ ማዘንበል፣ ሌላኛውን ቸላ ማለትና ማጣጣን፣ ሐቃቸውን በአግባቡ አለመጠበቅም። ረሱላችን ዓለይሂ ሰላቱ ወሰላም ከሚስቶቻቸው ጋር ይኗኗሩ እንደነበረው መኗኗር አለመቻል ነው። እንዴት ነበር ነቢዩ ከሚስቶቻቸው ጋር የሚኖሩት? ራሱን የቻለ ዳሰሳ የሚያስፈልገው ጉዳይ ነው። ኢንሻአላህ ተዓላ አላህ እድሜ ከሰጠን ወደፊት እንዳሰው ነገር ይሆናል። በተለይ ያገቡ ሰዎች ይህን ሊያውቁ ይገባቸው። የረሱል አኗኗራቸው እንዴት ነበር? ከሚስቶቻቸው ጋር እንዴት ነበር የሚኖሩት? ከዛ በኋላም ያገቡና ስኬታማ የሆኑ ሰዎች አሉ። አልኹልፋኡ ራሺዱን አግብተዋል። ሌሎች በርካታ ሰሐቦች አግብተዋል፣ ታቢዒዎች አግብተዋል። እስካለንበት ጊዜ ድረስ ዕልም ያላቸው ሰዎች፣ እውቀት ያላቸው ሰዎች አግብተው በሰላም ማኖርና ማስተዳደር ችለዋል። እንዴት ነው ስኬታማ የሆኑት ብሎ ሊጠይቅ ይገባዋል። ትዳር ውስጥ ለመግባት የሚፈልግ እድሉን ስላገኘ ብቻ ገንዘቡ ስላለ የማስተዳደር አቅሙ ስላለው ብቻ ሮጦ ሊገባ አይገባም። እዘን አንደኛው ፍትህ ነው። ሌላኛው ከኢኮኖሚ አንጻር ማስተዳደር የሚችልበት ከጤና አንጻርም ብቃት ያለው ሊሆን ይገባዋል። እነሆ እንደ ማጠቃለያ የምንለው ነገር ቢኖር ከአንድ በላይ ማግባትን በተመለከተ ሙስሊም እህቶች አላህን ሊፈሩ ይገባል። አላህ የደነገገው ድንጋጌ ነው። የሚበጀንም በሙሉ ጠንቅቆ የሚያውቅ ጌታ ነው። ወመን አሕሰኑ ሚነላሂ ሑክመን ሊቀውሚን ዩቂኑን ብሎናል። ከአላህ የተሻለ ህግ የሚያርቅ ፍርድ የሚፈርድ ማን አለ? የቂን ላላቸው ሰዎች ብሎናል። ከተቻለ ሴት ልጅ ባሏን አግባ ልትለው ይገባል፣ ካለው ችግር ካለው ሁኔታ አንጻር። ይሄን እንኳ ማድረግ ካልቻለች ባሏ በሚያገባበት ጊዜ ልትቃወም አይገባም። ገና ሲያስብ ካደረግክ እኔን ቤት መልሰኝ መጀመሪያ ልትለው አይገባም። ይህን የምትልበት ተጨባጭ ምክንያት እስከሌላት ድረስ ካገባህ እኔን ትተወኛለህ፣ በፍትህ አታስተዳደርም። በፍትህ እንደማያስተዳደር በምንድን ነው የምታውቂው? ከአላህ ውጪ ገይብ የሚያውቅ ማንም የለም። ወደፊት የሚመጣውን ነገር እንደዚሁ ልንፈራ ልንሰጋ አይገባም። የወደፊቱ የሚያውቀው አላህ ብቻ ነው። ጥሩን ከጠበቀን አላህ ጥሩን ነገር ይሰጠናል። መጥፎን ከጠበቅንም መጥፎ ነገር ነው ሊገጥመን የሚችል። አንዳንድ አላህን የማይፈሩ ፍትሃዊ ያልሆኑ ሰዎች ከአንድ በላይ አግብተው ስላልተሳካላቸው ሚስቶቻቸውን ቸላ ስላሉ በሐቅና በእኩልነት ስላላስተዳደሩ ያንቺ ባልም ከአንድ በላይ ሲያገባ ተመሳሳይ የሆነ እጣ ፈንታ ይገጥምሻል ማለት አይደለም። እነሆ እኛ የምናየው የምንከተለው ረሱላችን ነው ዓለይሂ ሰላቱ ወሰላም፣ ዲኑን ነው፣ ግለሰቦችን አይደል። የግለሰቦች ተግባርና ሁኔታ ደሊል አይደል። የራሱ ችግር ሊኖርበት ይችላል። ያንቺ ባልም ከአንድ በላይ ያገባ ማለት እንዲህ አይነት አካሄድን ይሄዳል ማለት ላይሆን ይችላል። አርአያችን የሆኑት ነቢዩ፣ ሰሐቦች፣ እንደዚሁ ዲንና ዕልም ያላቸው ሰዎች የሚሄዱትን አካሄድና ያሉበትን ሁኔታ ልትመለከች ይገባል። ከአንድ በላይ በማግባቱ ብቻ ፍችን ልጠይቅ አይገባም። ሐላል ከመሆኑ ጋር የተጠላ ነገር ቢኖር ፍቺ ነው ተብሏል። ሴት ልጅ ያለ ምንም ምክንያት ከአንድ በላይ በማግባቱ ወይም በማሰቡ ብቻ ፍቺ የጠየቀች እንደሆነም ምትጎዳ እሷ ናት። እየፈለገ ይሄን ዛቻ ፈርቶ ራሱን መቆጣጠር አቅቶት ሐራም ላይ ቢወድቅ ሐራምን ቢያስብ በሩን ቢያንኳኳ ተጠያቂነት እንደማይቀርም ሴት ልጅ ልብ ልትል ይገባል። ስንትና ስንት ባሎቻቸው ዝሙት እየሰሩ ከአጅነቢ ሴት ጋር እየተሻሹ ምንም የማይመስላቸው ወላኪን
ማግባት ሲፈልግ ሊያገባ እንቅስቃሴ ሲጀምር ያዙኝ ልቀቁኝ የሚሏል። በሐራም ከሴት ጋር የሚገናኝ በሐላል መገናኘቱ እንደሚሻል ልታቅ ይገባል። ወንዱም ደግሞ የሚስቱን ቁጣና እንዲህ አይነት ዛቻዎችን ፈርቶ ሐራም ላይ ከሚወድቅ ዝሙት ላይ ከሚወድቅ ጓሮ ጓሮ ከሚሄድ አላህ ተባረከ ወተዓላ በፈቀደው መልኩ ግልጽ በሆነ መንገድ ከአንድ በላይ ሊያገባና የሚያስፈልገውን ነገር ሊያገኝ ይገባል። ይህንኑ የተረዱ በርካታ አስተዋይ እህቶች ከአንድ በላይ በማግባት ዙሪያ ትምህርቶች እንዲሰጡ፣ ፈትዋዎች እንዲሰጡ፣ ወንዶች ያለውን ነገር እንዲረዱ ጥሪ አቅርበዋል፣ ገፋፍተዋል። የራሳችን ብቻ ጥቅምና የአዱንያ ሀያት ብቻ ሊታየን አይገባ። የሶሓባ ሴቶችን ታሪክም ልብ ልት ይገባሻል። እነሱን የምንከተለው በሶላቱ በጾሙ በልብሱ ብቻ መሆን የለበትም። ነቢያችን ዓለይሂ ሶላቱ ወሰላም የሰው ልጆች አስተማሪ ከመሆናቸው አርአያ ከመሆናቸው ጋር ከአንድ በላይ አግብተዋል። አልኹለፋኡ ራሽዱንን ጨምሮ በርካታ ሶሓቦች አግብተዋል። እነዚህ ሁሉ ያገቧቸው ሶሓባ ሴቶች ናቸው። አልፎ ሁሉ አዘጋጅተውና መወሸረው ለባሎቻቸው ያቀርቡ የነበሩ ሶሓባ ሴቶች አሉ። ዛሬ ገና ባሉ አገባ ሲባል ትልቅ አደጋ እንደደረሰባት ነገር ሰዎች እናጽናናት ብለው ወደ ቤቷ ይሄዳል፣ እንደ ሙሲባ ተቆጥሮ ማለት። ይህ መጥፋት ያለበት ባህል ነው። በርካታ ወላጆችና የቤተሰብ ኃላፊዎች እንደተናገሩት ለሁለተኛና ለሶስተኛነት ልጃቸውን የዳሩ ሰዎች ልጆቻቸው በሰላም በደስታ በሰዓዳ እንደሚኖሩ የገለጹበት አጋጣሚ አለ። በዚህ ዙሪያ የጻፉ ሰዎች እንደሚናገሩት ለመጀመሪያ ካገባ ሰው ጋር ከተጋቡ ሴት ልጆቻቸው ይልቅ ሁለተኛ ወይም ሶስተኛ ሆነው ያገቡ ሴት እህቶቻቸው ይበልጥ ደስተኞች ሆነው ተገኝተዋል። ከአንድ በላይ ማግባት ጥቅሙ ለወንዱም ለሴቱም። ባል ሌላኛው ሚስቱ ጋር ሄዶ ሲመጣ እንደ አዲስ ነው የሚኖሩት። ሚስቱም እንደዚሁ እርፍት አድርጋ ራሷን አዘጋጅታ ባሏን ትጠብቃለች። ሁሌ አንድ አይነት ሀያት መኖሩ በራሱ የህይወት ጣዕሙ እንዲቀንስ ሊያደርግ ይችላል። በሀከታ ወንዶችም አላህን ሊፈሩ ይገባቸዋል። ዋናው ዓላማቸው ራሳቸውን ማስደሰት ብቻ ሊሆን አይገባ። ይህ እንስሳዊነት ባህሪም ጭምር። ከአንድ በላይ ማግባትን ለዚሁ ብቻ ብለው የሚያደርጉ ሰዎችም ኒካህን መጫወቻ ሊያደርጉት ይችላል። ዓላማ አለው፣ ግብ አለው። ወንዱ የራሱን ፍላጎት ማርካት ብቻ ሊሆን አይገባም። ፍቅርና ዘለቄታም ሊኖረው አይችል በዚህ መልኩ ከሆነ የተመሰረተው። ይልቁንስ ለሙስሊም እህቱ አዝኖ ኡማውን ቁጥር ለማብዛት ብሎ የተቸገሩ እህቶቹን ለመርዳት ብሎ የተለያዩ ዓላሞችን አንግቦ ሊሆን ይገባል። ካልሆነ እንዲሁ ዝም ብሎ ከአንድ በላይ ማግባት ስለተፈቀደ ብቻ ብሎ በሴት እህት መጫወቱ ተገቢ አይደለም፣ አላህ ዘንድ ያስጠይቃል። ነገ በእህትህ በልጅህም ጭምር ሊደርስ ይችላል። ተፈቅዷል ብቻ ብለው በሄዱበት ሁሉ እያገቡ የሚፈቱ አሉ። ማስተዳደር ሳይችሉ እዛም እዚህም ኒካህ አስረው በአየር ላይ አንጠልጥሎ የሚተዉ አሉ። እንዲሁ ለራሱ ለመደሰት ብቻ ብሎ ከአንድ በላይ የሚያገባ ሰው ደስታን ያገኝ ጉዳት ላይ ነው የሚኖረው፣ ስኬታማም አይሆን። ዙልምን ግፍን አላህ ሐራም አድርጎታል። ሴት ልጅና ሚስትህን ስትበድል ደግሞ በደሉ የከፋ ይሆናል። ንያህን ልታስተካክል ከአንድ በላይ አግብተህ በምትኖርበት ጊዜ ነቢዩ እንዴት ሲያስተዳድሩ እንደነበረ ልታቅና ልጠይቅ ይገባል። አላህ ተባረከ ወተዓላ በአዱንያም በአኼራ መልካምን ነገር ካደላቸው ባሮቹ ያድርገን። እነሆ ዓላ ኩል ሸይን ቀዲር። እነሆ ይህን ነጥብ በዚህ እናጠቃልላለን። ሌላ ጊዜ አላህ ካለ ነቢያችን ዓለይሂ ሶላቱ ወሰላም ከሚስቶቻቸው ጋር እንዴት ይኖሩ እንደነበረ የሙስሊም ቤተሰብ ቤቱ ምን መምሰል እንዳለበት የሚያሳዩ ነጥቦችን ልንዳስስ እንችላለን። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ።